مرحبا نبيل بالالو كبزوچاچو يمطالين طياقي الله اسوم يسرا كونتراتاچو ستچرسو يا اغلغلوت كفيا باربيني لمتيق من اندميبال نو طياقيو جمتوستي يا زاريو تمهرت ك اغلغلوت كفيا غاري بميگنانيو قالاتنا هارغوچ منغراچو يهونال لطياقياچو ملس تاغنيالاچو بيي تسفارغالو ابراچو ينقويو سلازي اهون يا اغلغلوت كفيا የሚለውን እነግራችኋለሁ ግን መጀመሪያ ማውቂ ያለባችሁ ስለምትኖሩበት ሀገር ቃኑን አለዓመል የሚባል አለ ቃኑን ማለት ህግ አለዓመል ደግሞ የሥራ ስለዚህ የሥራ ህግ የሚባል አለ የሥራ ህግ እዘን ሀገር ማውቅ የግድ ይኖርባችኋል በኋላ ለመጠየቅም እንዲያመቻችሁ የሀገሩን ህግ ማውቅ ወይ መከተል ያስፈልጋል ይሄ ቃኑን አለዓመል የሚባለው የሥራ ህግ ማለት ነው ሁለተኛው ቃል ተዓዊድ የሚባል አለ ተዓዊድ ማለት ካሳ ማለት ነው ካሳ ለሥራ መስሩት ሥራ ወይ የምትከፈላቸው ተዓዊት ሲባል ካሳ ባለፈው አንድ ትምርት ላይ ይሰራሁት አለ መሰለኝ ሁለተኛ ማን ነው ሶስተኛው ቃል ሙካፋ ማለት አንድ ጥሩ ነገር ሲሰሩ የሚሰጣችሁ ሽልማት ማለት ነው ሙካፋ ማለት ሽልማት ነው ስለዚህ ሙካፋ ሽልማት እስቲቃለ የሚባል አለ እስቲቃለ ማለት የሥራ መልቀቂያ ሥራ በቃን ብላችሁ ከዛ በኋላ ሥራ مالكك ملكك استسغبو استقاله يبالال استقاله ليلو دغمو خمسተኛው قال اقاله ميبالال كاستقاله جا يميغناي اقاله مالت عند اسري سراتنياون سياسنابت اقاله يبالال سلازي فلان اقاله ويم اقاله نبيل مالت يتشالال سلازي اقاله مالت مندنو ما سنابت وي ما سنابتشا مالتنو كسرا ايه እንዳለ ሆኖ ደግሞ የመጨረሻው ቃልና ከዛ በኋላ ወደ ያገልግሎት ኩፊያ የሚለውን ቃል ደግሞ ነግራችኋለሁ اخر راتب اخر راتب ማለት اخر ማለት የመጨረሻ راتب ደሙዝ ለምን እንደነገርኳችሁ ታቃላችሁ اخر ማለት راتب ማለት اخر راتب የመጨረሻ ደሙዝ ለምሳሌ አሁን እናንተ እየሰራችሁ ያላችሁ በመስሩበት መስሪያ ቤት ወይም ቤትም ሊሆን ይችላል ብቻ ዞሮ ዞሮ ያገልግሎት ኩፊያችሁን የሚታሰበው መጨረሻ ላይ የሚከፈላችሁ ነበር ክፍያ ነው አንዳንድ ጊዜ ደሙስ ጭማሪ ይደረግ የለ ደሙስ ጭማሪ ሲደረግ ልክ በኋላ የሚከፍሏችሁ ከመጀመሪያ የተቀጠላችሁበት ክፍያ እንዳይሆን ተጠንቀቁ اخر راتب ማለት አለባችሁ اخر راتب ያገልግሎት ክፍያ በዛው ነው የሚታሰበው ስለዚህ اخر راتب የመጨረሻው ደሙዜ ማለት ትችላላችሁ اخر راتب لي ማለት ትችላላችሁ اخر راتب لي ለምሳሌ 1000 ከሆነ 1000 ነበር ማለት ነው ስለዚህ اخر راتب لي 1000 درهم دينار ليون يخلال. سلازي اخر راتب مندنو يا دموزو يمچرشا سليت ويم يميكفلن يبرو دموز اخر راتب يبالال. اهون ودا اغلغلوت كفيا يميلون قال نهيد. خدمه اغلغلوت يبالال. خدمه اغلغلوت. سلازي مكافاه نهايه خدمه كبار كتباله مكافاه نهايه خدمه عليام دغمو تعويض نهايه خدمه. سلازي በየሀገሩ ስለሚለያይ ማለት ነው ሙካፋአት نهايه خدمه تعويض نهايه خدمه عند عند ሀገሮች ደግሞ بدل نهايه خدمه ይባላል ስለዚህ نهايه ማለት ማብቂያ ማለት ነው بدل ክፍያ ነው ዞሮ ዞሮ تعويض እንዳልኳችሁ ቀድም ካሳ ሙካፋአ ደግሞ ሽልማት ማለት ነው ስለዚህ بدل تعويض ወይም ደግሞ ሙካፋአ نهايه خدمه نهايه خدمه ወይም ያገልግሎት ክፍያ ማለት ነው ከሥራውል ጋራ የሚጠቅማችሁ ያረብኛ ቃላትና ሀረጎች ይሄንን ቪዲዮ ተመልከቱ ይጠቅማችኋል የዛሬው ትምህርት በዚህው አጠናቀቅ ለሚቀጥለው ጊዜ ደግሞ አዲስ ትምህርት ይጀላችሁ መጣለሁ እስከዛው በቸርን ቆይ ሰላም ለእናንተ ሰላም ለሁላችን ይሁን ሹክራን ወማዓ ሰላማ